ጤና ይስጥልን እንደምን አላችሁ ውድና የተከበራችሁ የኢትዮጵያ ሚዲያ ቤተሰቦቻችንም አዲስ አበባ እንዳይገቡ የተከለከሉ ወገኖቻችን ስቃይ እጅግ የከፋ ነው ልጄ እናተ ሆናለው ደካማ ነኝ ባክ ልጄ ጋራ ገብቼ ልደር ይተማጽኖ አማራ በመሆኗ ብቻ አዲስ አበባ እንዳትገባ የተከለከለች አንዲት አቅመ ደካማ እናት ተማጽኖ ነው ለነገ ጠዋት ኦፕራሲዮን የሚደረግ ታማሚ ይዘን ነው ባካችሁ ዛሬ ካልደረሰ ህይወቱ አደጋ ላይ ይወድቃል ሊሞትብን ይችላል ይሄ ደግሞ የነፍሳድን ስራ ለመስራት ወደ አዲስ አበባ በመጓዝ ላይ ያለና አንድም አማራ ክልል ውስጥ ነፍሱን ማዳን ስለማይቻል የግድ አዲስ አበባ መግባት ያለበት መከረኛው አማራ ነው። ነገ ጠዋት ወደ ውጭ በረራ አደርጋለሁ። በረራው ካለፈኝ የዘመናት ህልሜ በከንቱ መቅረቱ ነው። ይቺ ደግሞ እድሜ ዘመኗን እርሷና ቤተሰቧን ለመለወጥ ስትመኝ የኖረችው የሰው ሀገር ሂዶ ኑሮን የማሸነፍ ህልሟ ተሳክቶ የመብረሪያ ቀኗ ደርሶ ወደ አዲስ አበባ የምትጓዝ አሳረኛዋ የአማራ ህዝብ ልጅ ናት። የስራ ፈተና አለብኝም። ዛሬ ካልደረስኩ ድሌ ይበላል ሽብኛል ይሄ ወጣ ደግሞ ስራጥነት እንደሆነ በረከሰበት ዘመን አንዲት ያንገት ማስገቢያ ጠባብ ገቢ ያላት ንድ ለመጠቀም ወደ አዲስ አበባ እየተጓዘ ያለ ተስፈኛ ወጣት ነው ወይኛ ዜጋ አይደለንም እንዴ በገዛ ሀገራችን የመንቀሳቀስ መብታችንን ተነፍገን የግፍግፍ የሚፈጸምብን ምንም አታመጡን ብላችሁ ነው በሕግ አምላክ እንለፍበት ያለው ደግሞ ሌላኛው ጎልማሳ ለሀገር ዋጋ የከፈለና የቀድሞ ሰራዊት አባል የነበረ ሀገር ወዳድ አማራ ነው የፈለከውን ብትማጸን የሚራራልኝ አለ ብለህ መንታ መንታውን ብታነባ ሊሞት የቀረበ ታማሚህን ገላልጠህ ብታሳይ የሪፈራል ወረቀት የቀጠሮ ደብዳቤ የበረራ ትኬት አሊያም ማንኛውንም ሰነድ ብታቀርብ ወዳጄ መስሚያቸው ጥጥ ነው መልሳቸውም አኔም ቤኩ ብቻ ነው ያውም ድብደባው ከቀረብህም ይህ ሁሉ ስቃይ የሚፈጸመው በአማራው ላይ ነው ፈጻሚው ደግሞ ኦህዴዳዊው ኦነጋዊው ብልጽግ እና ሲሆን የአማራን ህዝብ ወክሎ ስልጣን የያዘው አካል በዚህ ጉዳይ መልስ የመስጠት ፍላጎት እስካሁን አለማሳየቱ አጃይብ ያሰኘ ነው። ዘመነ ካሴና የትግላጋሮቹ የአማራ ህዝብ አይልፋኖ ከፍተኛ አመራሮች ወደ ቀደመ ስራቸው ካልተመለሱና ነጻ ካልሆኑ ህዝብ እንደሚፈልገው ካልሆነ የሚበላሹ ብዙ ነገሮች ስለመኖራቸው ከሰሞኑ በአማራ ክልልና በተለያዩ አካባቢዎች ከጦር ሜዳ እስከ ማሰልጠኛ ከአዳራሽ ስብሰባ እስከ አደባባይ ተቃውሞ ከአገልግሎት ሰጪ ተቋማት እስከ መንግስት መስሪያ ቤቶች ድረስ እየተካሄደ ያለው ንቅናቄ ክልሉን ከባድ ፈተና ውስጥ የሚያስገባ ሲሆን ባዴንም ይህንን የህዝብ ስትፋስ በማዳመጥና ሊከሰት የሚችለውን አስከፊ ነገር ከወዲሁ ለማስቀረት የተሻለውና አስፈላጊውን እርምጃ ይወስዳል ተብሎ ይጠበቃል። የነጻነት አርማችን ታግሎ አታጋያችን መሪያችን ዘመነ ካሴ ታስሮ በጦር ሜዳ ንዋጋም ያሉ ሾዎች ናቸው። ዘመነ ካሴ እስር ቤት ሆኖ እኛ ስብሰባ ተቀምጠን ስለ ሀገር ልንመክራንችልም ያሉ ታስር ሾዎች ናቸው። ዘመነ ካሴ እስር ቤት ሆኖና በመንግስት ክህደት ተፈጽሞበት እኛ እንቅልፍ መተኛት የለብንም ያሉት ደግሞ ሚሊዮኖች ናቸው። በጃው የወረዳ የወርቅ ሜዳ ቀጠና ሚኒሻዎችም ዘመነ ካሴ ካልተፈታና ጉምቱ ፋኖችን ማስተዳደር ካላቆማችሁ ወደ ግንባራን ሄድን በሚል ስብሰባውን ረግጠው ወጥተዋል። ትናንት በቀን 22/2011 ዓ.ም 2015 ዓ.ም የጃው የወረዳ የሚኒሻ አስተባባሪዎች ወደ ግንባር የሚሄዱ ሚኒሻዎችን ለመመልመል በወርቅ ሜዳ ቀጠና 400 የሚልቁ ሚኒሻዎችን ሰብስበው ነበር። በመድረኩ ግን አስተባባሪዎች ያልጠበቁት ክስተት ተፈጥሯል። የወርቅ ሜዳ ሚኒሻዎች ተዋጊ ፋኖችን እያሰራችሁና እያሰደዳችሁ ስለምንኛ ለማዝመት ትሮጣላችሁ? ሰሞኑን እሁድ እንኳን ጉምቱን ፋኖ ደበበ ወደ ከተማችን ጃው ሲገባ ተከቦ ነበርም። አውራው ዘመነ ካሴም በእናንተ የበላይ አለቆች ታፍኖ በባህር ዳር ታስሮ ይገኛል። የጦር ገበሬዎችን እያሳደዳችሁና እያሰራችሁ እኛን አራሽ ገበሬዎችን ወደ ጦር ሜዳ ለመላክ የምትሯሯጡበት ሰበብስ ምንድነው? ጦርነት ወደ ግንባር አንሄድም። ዘመነን አስፈቱት፣ ጉምቱ ፋኖችን ተዋቸው፣ እነሱ ይምሩን፣ እንዘምታለን፣ ካልሆነ ግን አንዘምትም የሚል ጥያቄና ሐሳብ አንስተው በሙሉ ድምጽ አጨብጭበው ተነስተዋል። ተወካይ አስተባባሪዎቹም ተረጋጉ፣ ጥያቄያችሁ የኛም ጥያቄ ነው፣ ለበላይ አካል አሳውቀን የሚሆነው ይሆናል በሚል ስብሰባውን በትነዋል። እንድናሸንፍ ነው እንድንሞት የምትፈልጉትም? ዘመነ ካልተፈታ ፋኖ መስተዳደሩ ካላቆመ እኛ ወደ ግንባር አንሄድም በሚል ስብሰባውን ረግጠው ወጥተዋል። የገጠመው ነገር ይኸው ነው።
ኢሰመጎ ንጹሃን እያለ የአማራ ብሔር ተወላጆችን ሰቆቃ በጠቀሰበት ሪፖርቱ በታጣቂ ቡድኑ በተፈጸመው ጥቃት የሰዎች ሕይወት ማለፉንና የነዋሪዎች ንብረት መውደሙን ይህንንም ተከትሎ በርካታ ሰዎች አካባቢውን ለቀው እየወጡ መሆኑን ካሰባሰባቸው መረጃዎች ለመረዳት ተችሏል ሲል ሪፖርት አወጥቷል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጎ የሰጠው መግለጫ እንደሚከተለው ነው። በኦሮሚያ ክልል በሚገኙ የተለያዩ አካባቢዎች በሰሜን ኢትዮጵያ ክፍል የነበረው የትጥቅ ግጭት ዳግም መቀስቀስን ተከትሎ በአካባቢው የነበረው የመከላከያ ሰራዊት አካባቢውን ለቆ በመውጣቱ በታጣቂዎች በተደጋጋሚ ጥቃቶች እየደረሱ መሆኑን ኢሰመጎ በተደጋጋሚ ሲገልጽ ቆይቷል። ኢሰመጎ በተደጋጋሚ ባወጣቸው ጋዜጣዊ መግለጫዎች መንግስት በኦሮሚያ ክልል የተለያዩ አካባቢዎች በኦነግ ታጣቂ እየተፈጸሙ ያሉ ጥቃቶችን እንዲያስቆምና የሰዎችን መብት እንዲያከብርና እንዲያስከብር ያሳሰበ ቢሆንም የሳይሆን በመቅረቱ ጥቃቶቹ እንደቀጠሉ ይገኛል። በኦሮሚያ ክልል ምስራቅ ወለጋ ዞን ዲጋ ወረዳ ጉዳቱ አርጆ ከተማ መስከረም 2 ቀን 2015 ዓ.ም ተመረጥ የኦነግ ታጣቂ ቡድን ወደ አካባቢው ዘልቆ በመግባቱ ምክንያት አራት ሰዎች ላይ ከባድና ቀላል የአካል ጉዳት ሲደርስ የሁለት ሰዎች ህይወት ማለፉንና በአካባቢው ከሚኖሩ ባንኮች ስንቄ ባንክ መዘረፉን እንዲሁም በምስራቅ ወለጋ ዞን ጉቶ ጊዶ ወረዳ ኡኬ ከተማ ላይ የኦነግ ታጣቂ ቡድን ባደረሰው ጥቃት ቁጥራቸው በግልጽ ያልታወቁ በርካታ ንጹሃን ሰዎች መሞታቸውን፣ ንብረት መውደሙን፣ ባንኮች መዘረፋቸውንና የግለሰብ መኖሪያ ቤቶችና ድርጅቶች ላይም ተመሳሳይ ዝርፊያ መፈጸሙን ኢሰመጎ ከአካባቢው ካሰባሰባቸው መረጃዎች ለመረዳት ተችሏል። በኦሮሚያ ክልል ቡኖ በደሌ ዞን ኢሎ ሐረር ወረዳ በተለምዶ ጨዋቃ ተብሎ በሚታወቁ ጨዋቃ 3 4 እና 5 መንደሮች መስከረም 1 2015 ዓ.ም የንጹሃን ሰዎች ህይወት መጥፋቱን መንግስትና የግል ድርጅቶች ላይ ከፍተኛ ውድመት መድረሱንና ይህንን ግጭት ተከትሎ አቅም ያላቸው የመንደሩ ነዋሪዎች መንደሮቹን እየለቀቁ እየወጡ መሆኑንና የወረዳው አብዛኞቹ መንደሮች በታጣቂ ቡድኑ ስር መሆናቸውን ኢሰመጎ ከአካባቢው ካሰባሰባቸው መረጃዎች ለመረዳት ችሏል። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ጃርዴጋ ጃርቴ ወረዳ መስከረም 12 ቀን 2015 ዓ.ም በኦነግ ታጣቂ ቡድን በተፈጸመ ጥቃት የበርካታ ንጹሃን ሰዎች ህይወት ያለፈ መሆኑን፣ ይህ ጥቃት ተከትሎ የአካባቢው ነዋሪዎች አካባቢውን ለቀው መውጣታቸውን እና ከወረዳው በቅርብ ርቀት ላይ የምትገኝ ጃርደጋ ከተማም በተመሳሳይ በታጣቂ ቡድኑ በተፈጸመ ጥቃት የሰዎች ህይወት ማለፉንና የነዋሪዎችን ንብረት መውደሙን፣ ይህንን ተከትሎም በርካታ ሰዎች አካባቢውን ለቀው እየወጡ መሆኑን ኢሰመጎ ካሰባሰባቸው መረጃዎች ለመረዳት ችሏል። ከላይ ከተጠቀሱት አካባቢዎችን ጨምሮ በክልሉ በሚገኙ የተለያዩ አካባቢዎች በኦነግ ታጣቂ ቡድን በርካታ የአካባቢው ነዋሪዎችን እየታፈኑ እንደሚገኙ፣ በመንገዶች ላይ መንገደኞች ከፍተኛ ገንዘብ እየተጠየቁ እንደሚያልፉ፣ የታገቱ ሰዎችን ለማስለቀቅ ቡድኑ ከቤተሰቦች ከፍተኛ ገንዘብ እየጠየቀ እንደሚገኝ፣ በተለይም የመንግስት ታጣቂ የነበሩና አመራር የነበሩ ሰዎች ላይ ይህ ድርጊት በታጣቂ ቡድኑ በከፍተኛ ሁኔታ እየተፈጸመ እንደሚገኝ ኢሰመጎ ከአካባቢው ካሰባሰባቸው መረጃዎች ለመረዳት ችሏል። በመጨረሻም የኦሮሚያ ክልል የሰላምና ደህንነት ቢሮ ምክትል ኃላፊ ጥብቅ ፍተሻ እያደረግን እንጂ መንገደኞችን አናንገላታም ቢሉም ከአማራ ክልል የተለያዩ አካባቢዎች ወደ አዲስ አበባ የሚጓዙ መንገደኞች ወደ አዲስ አበባ አትገቡም ተብለው እየተከለከሉ መሆኑን፣ በዚያም ምክንያት በርካታ ቁጥር ያላቸው ሰዎች ከፍተኛ እንግልት ውስጥ መሆናቸውንና ከማህበራዊ ህይወታቸው እየተስተጓጎሉ እንደሚገኙ ኢሰመጎ ከአካባቢውና ከተለያዩ ምንጮች ካሰባሰባቸው መረጃዎች ለመረዳት ተችሏል። ትህነግ በራያ ግንባር ከፍተኛ የሚባለውንና የመጨረሻ የሞት ሽረት ተጋድለው የሚያደርግበትን ኃይሉን ማስጠጋቱን ምንጮች ገለጹም። አሁን ላይ በራያ ግንባር እስከ 500 ሺህ የሚደርሱ ኃይሎችን ከህዝብ ማዕበል ጋር አሰባስቦ የመጣው ትህነግ ከባድ መሳሪያዎችን ጨምሮ በርካታ ተዋጊዎችን አስጠግቶ ማደሩን ምንጫችን ለዘ ኢትዮጵያ አስረድተውናል። ትህነግ ወደፊት የመግፋት ከፍተኛ የሆነ ፍላጎት ቢኖረውም በጥምር ጦሩ እየተመከተ እንደሚገኝ አስረዱን ምንጫችን። አሁን ላይ ትህነግ ከፍተኛ ትንቅንቅ እያደረገ እንደሚገኝ አስረድተው በጎንደር አካባቢ በሚገኙ በርካታ ግንባሮች ሽንፈት እየደረሰበት በመሆኑ ትህነግ ኮረም ላይ የመቆረጥ እድሉ ከፍተኛ በመሆኑና ከፍተኛ ጭንቅ ውስጥ የወደቀ ሲሆን፣ በአንድ በኩል ባበርገሌ በሌላ በኩል ባፋር ግንባር ከፍተኛ የሆነ ሽንፈት የደረሰበት በመሆኑ ትህነግ አጣብቂኝ ውስጥ ገብቶ የመቀጥቀጥ እድሉ ከፍተኛ በመሆኑ አሁን ላይ ከመቀሌ እስከ ቆቦ ያለችውን ቀጭን መንገድ ብቻ በመያዝ እየተዋጋ ሲሆን፣ በርካታ ማሳያዎች አሉ የሚሉት ምንጫችን ትህነግ አቅም ቢኖረው ኖሮ የተለመደውን ፉከራና ፕሮፓጋንዳውን ሲያጎደጉድ ይስተዋል ነበርም። ነገር ግን አሁን ላይ እየተዳከመና የትግራይ ህዝብም ውጊያ እየሰለቸ የመጣ በመሆኑ ትህነግ ጀርባው ባዶ የሆነ በመምጣቱ ትህነግ አቅም አጥቷል ሲሉ ምንጫችን ለዘ ኢትዮጵያ አስረድተውናል።
የተከበራችሁ የዘኢትዮጵያ ሚዲያ ቤተሰቦቻችንም ሰብስክራይብ ላይክ እና ሼር በማድረግ የዘኢትዮጵያ ሚዲያ ቤተሰብ እንድትሆኑ እንጠይቃለን። ጤና ይስጥልን።